The days when the Jewish people remained passive. የአሜሪካ ፕሬዝዳንቶች አስገራሚ ሰብእና አላቸው. אני בקש לומר בשמי ובשם שרה. በእስራኤልና በመካከለኛው ምስራቅ ፖለቲካ ውስጥ አወዛጋቢ ሰው መሆናቸው ይታወቃል. Those days are over. ንጉስ ቢቢ የተመላለሱበት የስልጣን ጎዳና. נשיא ארצות הברית ג'ו ביידן. אני מאוד מעריך את הגיבוי שלו. יאמריקה פרזידנטו צ'אס גרמי סבאנה לאצ'או. בנימין נתניהו. זכותה של ישראל לאותה הגנה עצמית. I hope the extreme doesn't take over the agenda. I hope it will be the last time. የተካሄደው ምርጫ በዘረኝነትና በደም አፋሳሽነት ማን ከማን ይበልጣል ለማለት እንጂ ለዲሞክራሲና ለፍትህ አይደለም. የኢየሩሳሌም ነዋሪዎች elections so we can forget about it. I don't want to say. ከመረጣችሁት ከንጉሳችሁ የተነሳ ትጮሃላችሁ. በዚያም ቀን የእስራኤል አምላክ እግዚአብሔር አይሰማችሁም የተባለው የመጽሐፍ ቅዱስ ትንቢት የሚፈጸምበት ጊዜ ስለቀረበ ማንንም አልመረጥኩም. አንዲት የቤተልሔም ከተማ ነዋሪ. ከመውባን ይምሽኽ ለትቆፍ. መጪው ጊዜ ከባድና በፈተና የተሞላ እንደሚሆን ያመለከተ ምርጫው ጥይት ነው. ለህዝባችን የሚገባውን አመራር ልንሰጠው እንተጋለን. בנימין נתניהו. אין מבצע צודק ומוסרי יותר מהמבצע הזה שאנחנו... בישראל, בארת תמתת הוסט, למסתניה גזי בתקהל המרצ'ה. לעשרה עולת תמתת, ישראלן בתקלי מנסטר נתי מרות, בנימין נתניהו נה, פרטי הצ'ו ליקוד, כאגר יפולטיקה דריג'טוש גר, ימקר ביתון ועם כנסיתן, אבלת צ'מק כמצ'ה במגנית, דאגם משנפת צ'ויפה הונועל. אני בקש לומר בשמי ובשם שרה. I haven't got a voice, but we have your voice. You're wonderful. Thank you. בניה קוטטר, תקם תאולת, הולת שעשררת. להם מסתניהו, ישראל ינדרסויץ' מקרבית תמרראג' למון. ארבעד עדיסנה נבר יפוליטיקה פרטיוץ'. כאגרי תומרצ'ה וורד, פקרת סטואצ'ו. בעשרה הולת שי, ערת מתוזתנה מסתתאביוץ' בתקהידה מרצ'נו. የሊኩድ ፓርቲ ሊቀመንበር ቤንያሚን ኔታንያሁ በጠቅላይ ሚኒስትርነት ለመምራትና መንግስት ለመመስረት የሚያስችላቸውን ድምጽ በማግኘት ድል ተቀዳጁት. እስራኤል በ74 ዓመት የሀገርነት ታሪኳ ለ24 ጊዜያት ያክል የክኔሴት ምክር ቤት ምርጫ አካሂዳለች. ሰሞኑን በተካሄደው 25ኛው ምርጫ ደግሞ ለአንድ ዓመት ተኩል ከመንግስት ስልጣን ተገለው የቆዩት ኔታንያሁ ዳግም ወደ ጠቅላይ ሚኒስትርነት እንዲመጡ አድርጓል. የኑሮ ውድነት በተባባሰበት የእስራኤልና ፍልስጤም ውጥረት በተካረረበት የሩሲያና ዩክሬን ጦርነት የዓለምን የፖለቲካ ሰላለፍ በቀየረበትና ስጋት ባረበበበት በዚህ ወቅት ቤንያሚን ኔታንያሁ የሚመሩት ሊኩድ ፓርቲ ከአጋሮቹ ጋር በመጣመር መንግስት ለመመስረት የሚያስችለውን ድምጽ በማግኘት ምርጫውን አሸንፏል. ደጋፊዎቻቸው ቢቢ ያሉ የሚያቆለጳጳሳቸው ቤንያሚን ኔታንያሁ ሰሞኑን በተካሄደው ምርጫ አገራችንን ካሽመደመዳት ፖለቲካዊ ቀውስና የኢኮኖሚ ድቀት ለማውጣት ያላቸውን ብቃት እናውቃለን ድምጻችንንም ለቤንያሚን ኔታንያሁ ሰጥተናል ሲሉ ተደምጧል. የ73 ዓመቱ ቤንያሚን ኔታንያሁ በእስራኤልና በመካከለኛው ምስራቅ ፖለቲካ ውስጥ አወዛጋቢ ሰው መሆናቸው ይታወቃል. በተቀናባበረ መንገድ በአገሪቱ ፖለቲካ ውስጥ ሚና እንዳይኖራቸው ተፎካካሪዎቻቸው በጉቦና በማጭበርበር ብሎም የተጣለባቸውን እምነት በማጉደል አስወንጅለው ጉዳያቸው በፍርድ ቤት እየታየ እንዳለም ይታወቃል. እሳቸው ግን የቀረበባቸውን ወንጀላና ክስ አንድም ቀን ተቀብለው አያውቁም. ያም ሆኖ በወንጀል በመከሰስና ጉዳዩን በፍርድ ቤት በመታየት ላይ ያለ በጠቅላይ ሚኒስትርነት የተመረጡ የመጀመሪያው እስራኤላዊ ተብለዋል. אתם רוצים ממשלה שתחזיר את הביטחון? ምርጫው ከተካሄደበት ቀን በኋላ ውጤቱ ይፋ ሲሆን መረታታቸውን የተረዱት ጠቅላይ ሚኒስትር ያኢር ላፒድ ላሸናፊው በስልክ የእንኳን ደስ ያለ መልእክት አስተላልፈዋል. ቀደም ሲል ከባለቤታቸው ጋር ካርዳቸውን የምርጫ ኮሮጆስ ከተው ሲወጡ በሰጡት መግለጫ ሂደቱ በወደፊቱና በቀርቦ መካከል የሚደረግ ምርጫ መሆኑን ተናግረው ነበር. ስለ እስራኤል የወደፊት ዕጣ ፈንታ የልጅ ልጆቻቸው ያለ ስጋት ስለሚኖሩባት በአጠቃላይ ቀጣዩ የተሻለ ሕይወት የሚወሰንበት ወሳኝ ምርጫ መሆኑንም
ያይር ላፒድ ተክሷል ቢቢም በተመሳሳይ ከባለቤታቸው ሳራ ኔታንያሁ ጋር በመኖሪያቸው አካባቢ በሚገኝ የምርጫ ጣቢያ በመገኘት ድምጽ ሰጥተው ሲወጡ ለጋዜጠኞች ሲናገሩ ምርጫ ሁለንተናዊ ጉዳዮቻችንን የሚወስኑ ተወካዮችን የመምረጥ ወሳኝ መብት ነው። በአሁኑ ወቅት በዓለማችን ያለው ሁኔታ ያሳስባል። በእግዚአብሔር ፍቃድና የምንሰራውንና የምንነጋገረውን በሚያውቀው ህዝባችን እርዳታ በውድድሩ እንደምናሸንፍ እርግጠኛ ነኝ። ወሳኙ ህዝብ ነውና ህዝቡ ድምጹን ከሰጠን እናሸንፋለን ብለው ነበር። አትስማ ያሁዲት የተባለ ፓርቲ መሪ ኢታሜር ቤንግቪር በበኩላቸው ድምጽ የምንሰጠው ቤንያሚን ኔታንያሁ ጠቅላይ ሚኒስትር ሆነው እንዲመረጡና በቀጣዮቹ 4 አመታት ሊኩድን ጨምሮ የቀኝ ክንፍ ፖለቲካ አራማጆች በኃላፊነት የሚሰሩበትን መንግስት ለማቋቋም ነው ብለዋል። የግራ አክራሪ ኃይሎች ካሸነፉም ከጦር ኃይሉና ፖሊስ ሰራዊት ጋር በመቀናጀት ሀገራቸውን ከጠላት ጥቃት የመጠበቅ የመንግስትነት ግዳጅም ለመወጣት ነው ቃል የገቡት። ስለዚህም ነው ድምጽ የሰጡት ቤንያሚን ኔታንያሁ ጠቅላይ ሚኒስትር ሆነው የሚመሰርቱት የቀኝ ክንፍ ፓርቲዎች መንግስት እንዲያቋቁም በማሰብ መሆኑን የተናገሩት። ምርጫው ውጥረትና አለመረጋጋት የተስተዋለበት በእስራኤል ፖለቲካ ታሪክ ውስጥም ከፍተኛ ገንዘብ የወጣበት ነው። በአራት አመት ውስጥ ለአምስተኛ ጊዜ በተካሄደው በዚህ ምርጫ ተወዳድረው ያሸነፉት ቤንያሚን ኔታንያሁ ባለፈው አንድ አመት ተኩል ከስልጣን ተገለው በቆዩበት ጊዜ ስራ አልፈቱም። ሰሞኑን በዓለም አቀፍ ደረጃ ገበያ ላይ የዋለው ቢቢ ማይ ስቶሪ የተባለ ባለ 630 ገጽ ግለ ታሪካቸውን ጽፈው ለህትመት አብቅተዋል። ብዙዎች የሰሞኑ ምርጫ ዓላማ ቤንያሚን ኔታንያሁን ወደ ጠቅላይ ሚኒስትርነት መመለስ እንደሆነ ይናገራሉ። አንዲት የኢየሩሳሌም ከተማ ነዋሪ ኔታንያሁ በማኪያቪሌ የከፋፍለ ግዛ የፖለቲካ ስልት የተካኑ ህዝበኝነት የተጠናወታቸውና በሙስና የተነካኩ ወንጀለኛ መሆናቸውን ገልጸዋል። እሳቸውን ለማንገስ በሚደረግ ምርጫ ድምጽ ለመስጠት ወደ ጣቢያም አልሄዱም። ምክንያቱም ይላሉ ነዋሪዋ ለ12 ዓመታት በስልጣን ላይ በነበሩ ጊዜ ቃል ከገቧቸው ነገሮች አንዱንም አልፈጸሙም። የወደፊቱ የሀገራቸው ጣፈንታ እንደሚያሳስባቸው አውስተው ነገሩ በምንም ቢታሰብ ምርጫው ለኔ ምን ቢታለብ ያው በገሌ ነው አለች ድመት እንደሚባለው ነው ብለዋል። በምርጫው 4,800,000 የእስራኤል ዜጎች ድምጽ ሰጥተዋል። 458,000 የድምጽ መስጫ ወረቀቶችም ጥቅም ላይ ውለዋል። ሊኩድ ፓርቲም ከመራጩ ህዝብ 23.41% ድምጽ አግኝቷል። ይህም ፓርቲ ደግሞ ቤንያሚን ኔታንያሁ በሊቀመንበርነት ይመሩታል። ለመሆኑ እኒህ ሰው ማን ናቸው? ሄኖክ ገለታው የኔታንያሁን የፖለቲካ ውጣ ውረድ የተመለከተ መሰናዶ አጠናቅሮልናል። አብዱሰመድ መሐመድ አቀርበዋለሁ። The days when the Jewish people remained passive in the face of genocidal enemies, those days are over. ቤንያሚን ኔታንያሁ እንደ አውሮፓውያን አቆጣጠር በ1949 ቴል አቪቭ ውስጥ ነው የተወለዱት። አባታቸው የጽዮናዊነትን ርዕዮት የሚያቀነቅኑ ታዋቂ የታሪክ ምሁር ናቸው። በ1963 አባወራው መላውን ቤተሰብ ይዘው ወደ አሜሪካ ቀኑ። ቤንያሚን የአንደኛና የሁለተኛ ደረጃ ትምህርታቸውን በአሜሪካ ነው የተከታተሉት። እድሜያቸው 18 ዓመት ሲሞላ ወደ እስራኤል ተመልሰው ለአምስት ተከታታይ ዓመታት ጦሩን አገልግለዋል። በሲያሪት ማታኪሊ ልዩ የኮማንዶ ብርጌድ ውስጥም የሻምበልነት ማዕረግ ተጎናጽፈዋል። የተሰጣቸውን ልዩ ልዩ ግዳጅም በብቃት ተወጥተዋል። በውጊያም ላይ ቆስለዋል። በ1976 ታላቅ ወንድማቸው ዮናታን በኢንቴቤ ዩጋንዳ በፍልስጤም የነጻነት ታጋዮች ተጠልፎ የነበረውን የመንገደኞች አውሮፕላን ለማስለቀቅ የተካሄደውን ዘመቻ መርቷል። በብዙዎች ዘንድ 90 ደቂቃ በኢንቴቤ በተባለ መጠሪያ በሚታወቀው ዘመቻ ላይ በጠላፊዎቹ ጥይት የተገደለ ብቸኛ የእስራኤል ወታደር ነው። ቤንያሚን ኔታንያሁ በእስራኤላውያን ዘንድ በፈጸመው ጀግንነት ስሙ ከትውልድ ትውልድ የሚሸጋገር ገድል ከሠራው ወንድማቸው ጋር ስምና ዝናቸው አብሮ ይነሳ ጀመር። ለወንድማቸው ዮናታን ኔታንያሁ መታሰቢያ በዓለም አቀፍ ደረጃ በጸረ አሸባሪነት ላይ የሚያተኩር የጥናትና ምርምር ተቋም መስርቷል። ቤንያሚን ኔታንያሁ
1982 ዋሽንግተን የሚገኘው የእስራኤል ኤምባሲ መከተል ተጠሪ በመሆን በዲፕሎማትነት አገራቸውን እንዲያገለግሉ ተመደቡ። በዚህ አጋጣሚ ነበር ባጭር ጊዜ ውስጥ በአሜሪካ መገናኛ ብዙሃን የእስራኤልን አቋም በማሳወቅና መካከለኛው ምስራቅና እስራኤልን በተመለከቱ ማናቸውም ጉዳዮች ላይ ማብራሪያ በመስጠት ዲፕሎማትነታቸውን ያሳዩት። በ1984 በኒውዮርክ የተባበሩት መንግስታት ድርጅት የእስራኤል ቋሚ መልእክተኛ ሆነው ተመደበው እስከ 1988 ለአራት ዓመታት አገልግለዋል። በ1988 ወደ እስራኤል በመመለስ በመርጫ ተወዳድረው የሊኩድ ፓርቲን በመወከል አሸንፈው የክኔሴት አባል ሆኑ። በመከተል የውጭ ጉዳይ ሚኒስትርነትም ተሾሙ። 1996 ላይ የሊኩድ ፓርቲ ሊቀመንበርና የእስራኤል ጠቅላይ ሚኒስትር የነበሩት ይስሐቅ ራቢን መገደላቸውን ተከትሎ በተካሄደ ምርጫ ቤንያሚን አሸነፉ። በእስራኤል ታሪክ ውስጥም በወጣትነት እድሜያቸው ጠቅላይ ሚኒስትር ለመሆን በቁ። በ1999 የአራት ዓመቱ የጠቅላይ ሚኒስትርነት የሥልጣን ቆይታቸው ሊያበቃ 17 ወራት እንደቀሩ በተጠራ ምርጫ በይሁድ ባራክ በሚመራው ሌበር ፓርቲ ተሸንፈው ሥልጣናቸውን አስረከቡ። የሊኩድ ፓርቲ ሊቀመንበርነቱንም ታዋቂው የጦር መሪ አሬል ሻሮን ወሰዱ። በ2001 በተካሄደው ምርጫ ፓርቲያቸው በማሸነፉ አሬል ሻሮን ጠቅላይ ሚኒስትር ሲሆኑ፣ ቤንያሚን ኔታንያሁ መጀመሪያ የውጭ ጉዳይ በመቀጠልም የገንዘብ ሚኒስትር ሆነው እስከ 2005 ሰርተዋል። ብዙም ሳይቆይ ግን የእስራኤል ጦር በምዕራባዊ ዮርዳኖስ ወንዝ ዳርቻና በጋዛ ሰርጥ ከ1967 ጀምሮ ይዟቸው የነበሩ አካባቢዎችን ለቆ እንዲወጣ የተላለፈውን የመንግሥት ውሳኔ በመቃወም ሥራቸውን በይፋ ለቀቁ። በ2009 ላይ ጠቅላይ ሚኒስትር አሬል ሻሮን ታመው ሆስፒታል በመግባታቸው ኔታንያሁ ሊኩድ ፓርቲን እንዲመሩ ለሁለተኛ ጊዜ ተመርጠው ጠቅላይ ሚኒስትርነቱንም ድጋሚ ተረከቡ። በ2013 ምርጫ ተካሂዶ ቤንያሚን ኔታንያሁ ለቀጣይ አራት ዓመታት በጠቅላይ ሚኒስትርነት ለማገልገል ያስቻላቸውን ድል ተቀዳጁ። በ2019 ኔታንያሁ ጉቦ በመቀበል እምነት በማጉደልና ሥልጣንን መከታ በማድረግ ፈጽመዋቸዋል በተባሉ ወንጀሎች ክስ ተመሠረተባቸው። በ2020 በእስራኤል ታሪክ ውስጥ በጠቅላይ ሚኒስትርነት እያገለገሉ በወንጀል ተከሰው ፍርድ ቤት የቀረቡ የመጀመሪያው ሰው በመሆን ስማቸው በመዝገብ ሰፍሯል። ጉዳያቸው በፍርድ ቤት እየታየ ለአምስተኛ ጊዜ እስራኤልን በጠቅላይ ሚኒስትርነት ለመምራት የሚያስችላቸውን ድምፅ አግኝተዋል። ጠቅላይ ሚኒስትርነቱን ያገኙት በፓርላማው አብላጫ ወንበር የያዘውና ቤኒ ጋንዝ የተባሉ ፖለቲከኛ ከሚመሩት ፓርቲ ጋር ጥምር መንግሥት ለማቋቋም በመወሰናቸው ነው። ይሁንና ለ12 ተከታታይ ዓመታት የተቀመጡበት ወንበር አልጸናም። የፓርላማ አባላት የመተማመኛ ድምፅ ስለነፈጓቸው ከሥልጣን ተነሱ። ለአንድ ዓመት ተኩል ያክል የእስራኤል ጠቅላይ ሚኒስትርነቱን ሥልጣን የቀድሞ የቴሌቪዥን ጋዜጠኛ፣ የፊልም ተዋናይና ቦክሰኛ ያይር ላፒድ ናፍታሊ ቤኔት ከሚመሩት ፓርቲ ጋር ጥምረት በመፍጠር ሰነበቱበት። ቤንያሚን ኔታንያሁ ከእስራኤል ፖለቲካ ራሳቸውን እንዲያገሉ ተቃዋሚዎቻቸው በተቀነባበረ መልኩ የሸረቡትን ሴራ ለመበጣጠስ ፓርቲያቸው ሊኩድ ከሌሎች ድርጅቶች ጋር ግንባር እንዲፈጥር በማድረግ በአራት ዓመት ውስጥ ለአምስተኛ ጊዜ በተካሄደው ምርጫ ተወዳድረው አሸንፈው ነው መንግሥት ለማቋቋም የሚያስችላቸውን ይሁንታ ያገኙት። በምርጫው የቤንያሚን ኔታንያሁ ሊኩድ ፓርቲ 32፣ የያኢር ላፒድ የሽ አቲድ 24፣ የጽዮናዊት አዮዲት ፓርቲ 14፣ ብሔራዊ አንድነት 12፣ ሺያኑ 14፣ የአይሁዳ ቶራ 7፣ እስራኤል ቤቴኑ 6 በማግኘት 120 መቀመጫ ያለውን የእስራኤልን ምክር ቤት መቀራመታቸውን ማዕከላዊ ምርጫ ቦርድ አስታውቋል። ብዙዎች በልዩ ትኩረት ክትትል ጥለውበት ነው የሰነበቱት። በአራት ዓመት ውስጥ ለአምስተኛ ጊዜ የተካሄደው ምርጫ ያለምንም የጠላት ሳይበር ጥቃትና የተቀነባበረ ሐሰተኛ የመረጃ ስርጭት እንዳያገኘው ጥንቃቄ ተደርጓል። የምርጫውን ሂደት በተመለከተ ውዝግብ የሚያስነሱ ሐሰተኛ ዘገባዎችና አስተያየቶች በአገር ውስጥም ሆነ በውጭ ኃይላት እንዳይሰነዘር የእስራኤል የሳይበር መከላከያ ባለሥልጣንና የምርጫ ኮሚሽን የተቀናጀ ሥራ ማከናወናቸው በስኬት እንዲፈጸም ማስቻሉን ዘገባዎች ያመለክታሉ።
مرچاو بالإلكترونيك دمتس مسجا بالمكنا ونونا قطران نامز غبا بسو هايل بمكايدو كزي قدم يتاين برون عينت يسايبر تقات مكلا كلاس جلوال عندان داكالات تكنولوجي يما يتامن بات درجالاي مدرسون بموسات بزمناوي مرجات تقاكم لاي يتدك انون سقات تقوموال يليكود بارتيو لكامنبر بنيامين نتانيهو كبالا بيتاتشو كسارا نتانيهو غار أسدساشيوت ندمي مروين ناكرالوم تسفاسي كورتونا بيجيزيو بتكنما بر ملكو بميكفت باتشو يسمات فاز زمچاننا ونجرا سيبساتشو بالا بيتاتشو كاتقواتشو هنو باب برتاتواتشو ودتك لاي منستر نت لمن ملس يمياس چلاتشو ندل لاي كاداتشو يچلون دنبر بمغلتناو بدقافيو چاتشو فيت ساران يامسقنواتشو የ73ቱ ቤንያሚን ኔታንያሁ ሰሞኑን ገበያ ላይ በኋላው ቢቢ ማይ ስቶሪ መጻፋቸው ላይ በ12 አመት የእስራኤል ጠቅላይ ሚኒስትር ነዘመናቸው ባለም አቀፍ ደረጃ ያሳለፉትን ውጣውረድ ይያወሱ ተረከዋል ከቢል ክሊንተን ጀምሮ እስከ ዶናልድ ትራምፕ ያሉ የአሜሪካ ፕሬዝዳንቶች አስከራሚ ስብዕና ያላቸው እንደሆኑም ገልጸዋል ባራክ ኦባማን ገና የአሜሪካ የህግ መወሰኛ ምክር ቤት አባል ይያሉ ጀምረው እንደሚያውቋቸው ለመጀመሪያ ጊዜ ሲያዩአቸውም ደረዳቶቻቸው ከዚህ ሰውዬ ጋር ምንም ነገር መስራት እንደማይቻል ተናግረው እንደነበር ያስታውሳሉ። ኦባማ ለአሜሪካ ፕሬዝዳንትነት ከተመረጡ በኋላ በተገናኙባቸው አጋጣሚዎች ግን ያመኑትን ጉዳይ ወዲያውኑ በስራ ላይ እንዲውል ቢፈልጉም ለውይይት ክፍት ሆነው እንዳገኙአቸው ገልጿል። ቢል ክሊንተንንም እንዲሁ በፕሬዝዳንትነት ዘመናቸው ያውቋቸዋል። በ1996 ለመጀመሪያ ጊዜ ሲገናኙ ክሊንተን ኔታንያሁን ይሄ ማንኝ ነው የሚለው ማን ስለሆነ ነው እዚህ ካለነው ሁሉ የተሻልኩ ነኝ የሚለው ይሄ ጀብደኛ ሲሉ ለባልደረቦቻቸው ፍርሳቸውን በተመለከተ መናገራቸውንና መስማታቸውን ጠቅሷል። ጆርጅ ቡሽም ለሰዎች ያላቸው ግምትና በአንዳንድ ጉዳዮች ላይ ያላቸው ግንዛቤ አነስተኛነት ያስገርማቸው እንደነበር በግለ ታሪካቸው ላይ በሚያጠነጥነው መጽሐፋቸው ኔታንያሁ አስፍሯል። ኔታንያሁ ባራክ ኦባማና ቢል ክሊንተን ነገሮችን የሚያዩበትን ቅንነት ቢያደንቁም የፈለጉትን መፈጸም እንደሚችሉ አድርገው ራሳቸውን መመልከታቸው እንደሚያስገርማቸው ጽፈዋል። በአንጻሩ ዶናልድ ትራምፕ ኔታንያሁ እንደከተቡት ሁሉንም ጉዳይ የሚመለከቱት ከግል ውሳኔ ሰጭነታቸው አንጻር ነው። በዚህም ሳቢያ አሜሪካ ከኢራን ጋር በኒኩሌር ኃይል አጠቃቀም ዙሪያ ድርድር ለማካሄድ የነበራትን እቅድ ማክሸፍ አስፈልጓል። ያናጋታሚ ቤንያሚን ኔታንያሁ እንዲገልጻውታል ከሞሳድ ሐላፊዎች ጋር በሚስተር በኢራን በተካሄደ የስለላ በረራ የኒኩሌር ኃይል ግንባታዋን የሚያሳይ የ10 ደቂቃ ስንድ ወይም ዶክመንተሪ ፊልም አዘጋጅተን ወደ ዋሽንግተን አቀናው። በተደጋጋሚ እንዳየሁት ዶናልድ ትራምፕ በዝርዝር ጉዳዮች ላይ ጊዜያቸውን ማጥፋት አይፈልጉም ይሰለቻቸዋል። ስለዚህ የኢራን የኒኩሌር ጦር መሳሪያ ግንባታ ለእስራኤልም ለዓለምም ስጋት መሆኑን አንስተን ስንወያይ ያችን 10 ደቂቃ ፊልም ለዶናልድ ትራምፕ አሳየዋቸው። ፊልሙ በህቡ በሞሳድ ባልደረቦች የተቀረጸ መሆኑንም ነገርኳቸው። ከጥቂት ሳምንታት በኋላ የአሜሪካ መንግስት ከኢራን ጋር ሊያደርግ የተስማማውን የኒኩሌር ድርድር እንዳቋረጠ ማሳወቁን ስንሰማ ለትራምፕ ያሳየሁት ፊልም ውጤት መሆኑን አወቅኩኝ። በርግጥ ዶናልድ ትራምፕ የውሳኔ ሰው ናቸው። የመጣው ይምጣ ብለው የሚፈልጉትን ከማድረግ ወደ ኋላ አይሉም። ቤንያሚን ኔታንያሁ በአሜሪካ ምርጫ ላሸነፉት ጆ ባይደን እንኳን ደስ ያሎት የሚል መልእክት በማስተላለፋቸው ትራምፕ በእጅጉ እንደተበሳጩባቸውና በስድብም እንዳጥረገረጓቸው አይረሱም። ስለዚህም ነው የአሜሪካውያኑን ፖለቲከኞች ጤነኝነት ለመጠየቅ የተገደዱት። ኔታንያሁ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አድናቂ መሆናቸውንም አይሸሽጉም። አንዳንድ ነገሮችን ዳር ቆሞ ከማየት ዋናው ባለ ጉዳይ ጫማውስ ገብቶ መመልከት ያስፈልጋል የሚሉት ኔታንያሁ ቭላዲሚር ፑቲን ከዩክሬን ጋር ወደ ጦርነት የገቡት አገራቸው ቀስ በቀስ በምዕራባውያን ባላንጣዎቿ ስትከበብ ቀጣዩ አደጋ ምን እንደሚሆን በማሰብ ሳይወዱ ተገደው እንደሆነ ግምታቸውን በመጽሐፋቸው አስፍረዋል። የ73 ዓመቱ ቤንያሚን ኔታንያሁ ለቀጣይ 4 ዓመታት የእስራኤል ጠቅላይ ሚኒስትር ሆነው ሀገሪቱን የመምራት
ህዝባዊ ይሁንታ ማግኔታቸውን ያረጋገጡ ብዙዎች ገና መንግስት ሳይዋቀሩ እንኳን ደስ ያሉት መልእክት እየላኩላቸው ነው። በቀናት ውስጥ የክኔሴት ተመራጮች የመጀመሪያ ስብሰባቸውን በማድረግ ቤንያሚን ኔታንያሁን ጠቅላይ ሚኒስትር አድርገው ይሰይማሉ። ጠቅላይ ሚኒስትሩም መንግስት የማዋቀሩን ስራ ይጀምራሉ። ይህንን ለማድረግ የቀናት ዕድሜ ቢቀራቸውም ኔታንያሁ ከአጋሮቻቸው ጋር ረጃጅም ስብሰባ እያካሄዱ ነው። አበቃን።